አንቺ ግን ይሄን ሁሉ ሚሊዮን ብር መድበሽ የሰው ጭንቅላት ላይ ነው የምሰራው አት የተሻለ አሳስ ያለው ትውልድ መፍጠር የሰው ጭንቅላት ከምባት ከባድ ነው ሁሉም ሰው እንግዲህ እንደ ፍላጎቱ ነው ነው እዚህ የሚሰማሽ ለማ እንዴ ዝም ብሎ ልፊብልሽ እኮ ነው እኔ ካን ስልጣና ላይ አንድ ሰው ካገኘው በጣም ትልቅ ሰክሰስ ነው እኔም እኮ እንዲሳካልሽ ነው ፈልገው ምንዩቴ ነው እኮ ቢሳካልሽ ግን ከባድ ነው ይሳስ እኮ ነው ግርም እምትይ እንደውም ዛሬ ላንተ የሚሆን ትምህርት አለ ተነስማለሁ እዚህ ጋር አንድ እንድታተኩሩበት የምፈልገው ነገር ቢኖር በሀብታምነትና በባለጸጋነት መካከል ያለው ልዩነት ነው። ሀብታም መሆን ቀላል ነው። ሀብታም መሆን ቀላል ነው። ወይ ሰርቀን ወይ ሎተሪ ወጥቶልን ቱልቱላ ብቻ በአንድ ጀምር ሀብታም መሆንበት አጋጣሚ የቄስ ልጅ እግዚአብሔር አጎቱ ይመስለዋል የተባለው ተረት ሆነ። ለእናንተ ቀላል ለእኛም ቀላል መስሎ ነው እንደሚታያችሁ። እንደው በሀብታምና በደሃ መካከል ያለ ልዩነት ጎሽ ሳብራራው ሀብታም ማለት ገንዘቡ የሚያስተዳድረው ወይ ገንዘቡ የገዛው ወይ ገንዘቡ የተቆጣጠረው ሲሆን በአንፃሩ ደግሞ ባለጸጋ ማለት ገንዘቡ የተቆጣጠረ ወይ ገንዘቡ የገዛ ማለት ነው። ስለዚህ ሁላችንም ከዚህ ስልጠና ባገኘነው ነገር መገንዘብ ያለብን ሀብታም ከመሆን ይልቅ ባለጸጋ መሆን ይሻላል። ቆይ 300 400 ብር ለመልቀም ነው አይደል እንደዚህ የሚነፈልፈው? ያ ደግሞ ከውስጣችን ነው የሚወጣው። በአምስት ቀናት ውስጥ 50 ሺህ ብር ነው የሚያገኘው። ያ ካልሆነ ገንዘብ ሲበዛ ትርፉን ካለ 50 ሺህ አይ ማማ ኢትዮጵያ አርሶ አደሩ ይለፋልሻል አውርቶ አደሩ ይሸቀልብሻል።